ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعا سهلك لوط كفل عصر. يوقت ارعاوش كسمت كوبت حساب وطاهونا استاذن اندي حلقواچو بدام يگرمال استاذ يا مالت بهولم مسكيت موالا اوقت ينورن زند اندن طيق اندم نمارنا اندن مرامر ديناچن ازونال مالتنو او رجوچي كزيه بتقاراني مهون ادغا يسكتنال ከውቀት ውጪ በግምት መጓዝ በመጪው ዓለም ከተጠያቂነት አያድን። ለእለ ሀያሉ አላሁ ስብሓንሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ የማታውቀውን ነገር አትከጅል። ጆሮ፣ ዓይንና ልቦና ሁሉም በዕለተ ትንሣኤ በድርጊታቸው ተጠያቂዎች ናቸው። ሱረቱ ልኢስራ ቁጥር 36። ይህ ነው መለኮታዊ አዋጅ። ያለ እውቀት አንድ እርምጃ አትራመዱ። ጆሮ፣ ዓይንና ልቦና እውቀት የሚገበየባቸው መሳሪያዎች ናቸው። የነኚህ መሳሪያዎች ሚና የነጠፈበትና ከእውቀት ውጪ ሆኖ በጭፍን የሚመራ ህይወት በመጪው ዓለም እንደሚያስጠይቅ በቅርቢቱ ዓለምም የውድቀት ሁሉ ምክንያት መሆኑን ምንጊዜ ማስታወሱ አሉና የአንቀጹን መንፈስ ፍንትው አድርጎ አሳዩ። እንዲህ አይነት ጥልቅ ትንታኔ ከኡስታዛችን ስንሰማ የእስልምናን ውበት አደነቅን፣ በአመለካከት ስፋቱ ተደመምን። ያለንበትን ተጨባጭ ሁኔታ አሰብኩና በቁጭት ውስጤ እየታመሰ ባለበት አማር ኡስታዝን እንዲህ ሲል ጠየቃቸው፣ ታዲያ እኛ ሙስሊሞች የሰለጠነ ህዝብ ሊያደርጉን በሚችሉ መርሆች የበለጸገ ዲን እያለን ለምን ይሆን የስልጣኔ ጭራ መሆናችን አለና ጠየቃቸው። ኡስታዝ ሉቅማን በመቆዘም አይነት አንገታቸውን አጎንብሰው ለጥቂት ጊዜ በሐሳብ ባህር ውስጥ ሰጠው። ወደ ምህራቡ እየተመለከቱ በጣቶቻቸው ጭናቸውን መታ መታ አደረጉና በትካዜ ተዋጡ። ካቀረቀሩበት ቀና ሲሉ እንባ ያቀረረ አይናቸውን አይናችን ላይ እንደተከሉ፣ ጥሩ ጥያቄ ልጆች፣ አንድ ህዝብ ታሪኩን ሲዘነጋ ያስመዘገበውን ውጤት ይችላል ሲል በአጠቃላይ የነበረውን የስልጣኔ ክብር የመርሳት በሽታ ላይ ሲወድቅ የሚደርስበት አደጋ አንድ ግለሰብ ሙሉ የህይወት ታሪኩን የቤተሰብ አባላትንና የነበራቸውን ግንኙነት ሳይቀር የመዘንጋት በሽታ ላይ ሲወድቅ ከሚደርስበት ቀውስ ጋር ተመሳሳይ ነው። ይህ በሽታ ሙሉ ለሙሉ ማንነትን ይሰርዛል፣ ለአመታት የተገነባውን ማህበራዊ ግንኙነት እውቅና ይነፍጋል። ዛሬ እንጂ ትላንት የሌለው ታሪክ አልባ ሰው ያደርጋል። ለአዲስ የግንኙነት መስመሮች እንግዳ መሆኑ ደግሞ ችግሩን ያወሳስበዋል። እነኚህ ችግሮች በአንድ ግለሰብ ላይ ከሚታዩ ውጤቶች የተወሰኑት ናቸው። አንድ ህዝብም ታሪኩን በዘነጋ ማግስት የማንነት ግጭት ውስጥ መግባቱ አይቀሬ ነው አሉና በሐሳብ ርቀው ሄዱ። ከጥቂት ቆይታ በኋላ ሐዘን በተላበሰ ቅላጼ ማብራሪያቸውን ቀጠሉልን። ሙስሊሞች የጌታቸውን መለኮታዊ ትእዛዝ ተከትለው ለውቀት ታላቅ ዋጋ በሰጡባቸው ዘመናት የስልጣኔ ማማን ተቆናጠጡ። ያን ወርቃማ ታሪካቸውን ዘንግተው ራሳቸውን ከውቀት ማዕድ ባራቁ ማግስት እናንተም እንዳላችሁት ወደ ጭራነት አሽቆለቆሉ፣ የሌሎች ህዝቦች የባህል ሸቀጥ ማራገፊያ ሆኑ። አላሁ ስብሓነሁ ወተዓላ ያስቀመጠውን የሚከተለውን ማህበረሰባዊ ህግን ያስታውሰናል። ይህ ቅጣት
አላህ በህዝቦች ላይ የለገሰውን ጸጋ በነፍሶቻቸው ያለውን ነገር እስከሚለውጡ ድረስ የማይለወጥ በመሆኑ ምክንያት ነው። አላህም ሰሚ አዋቂ ነው። ሱራቱ ለአንፋል ቁጥር 53 በሙስሊሞች ላይ ተፈጻሚ የሆነው ይኸው ህግ ነው አሉና ንግግራቸውን አሳረጉ። የቁርአኑ አንቀጽ እምቅ መልእክት ውስጤን ተቆጣጥሮታል። ኡስታዙ ተጨማሪ ሐሳብ አነሱና እንዲህ አሉ። ማሊክ ቢን ነብይ የተባለው የአልጄሪያ ምሁር አንድ ህዝብ ዝቅተኛ የአስተሳሰብ ደረጃ ላይ በሚሆንበት ጊዜ የሚኖረው ሁኔታ ከህፃን ልጅ ሁኔታ ጋር እንደሚመሳሰል ጽፏል። ህፃን ልጅ አዳዲስ አሻንጉሊት በተገዛለት ቁጥር በደስታ እንደሚወርቅ ሁሉ ያ ህዝብም የቅርጽ ለውጥ እንጂ የይዘት ለውጥ የሌላቸው ምርቶች በቀረቡለት ቁጥር በደስታ እየሸመተ በሐሴት ይፈነድቃል። እንዲህ አይነት ህዝብ የራሱን ምርት ማምረት ቀርቶ የቀረቡለትን ምርቶች እንኳ ከበፊቱ የሚለዩበትንና ይበልጥ አስፈላጊነታቸውን መገምገም የሚያስችል ዕውቀት አይኖረውም። ሙስሊሙ ዓለም የሆነው እንዲያ ነው ሲል ይሞግታል ማሊክ ቢን ነቢይ። ማህበረሰባዊ ህፃንነትን ብለው ይሆን አሉና ድጋሚ በሐዘን ተውጠው በሐሳብ ፈረስ ጋለው። ከጥቂት ቆይታ በኋላ መለስ አሉና ሙስሊሞች ለዕውቀት ከፍተኛ ዋጋ በሰጡበት ዘመን የነበረውን ሁኔታ እንዲህ ሲሉ አስታወሱን። ለዕውቀት ከፍተኛ ትኩረት በሚሰጥበት በእስላማዊ ስልጣኔ ዘመን ለማመን የሚያዳግቱ ታሪኮች ተፈጽመዋል። ኢማም ኢብኑል ጃውዚ 2000 ጥራዝ መጽሐፍ በእጃቸው ከትበዋል። 20000 ጥራዝ መጽሐፎችን አንብበዋል። በዚያ ብርቅዬ ዘመን የራሳቸው ተማሪ የሆኑት ኢብን አቂል በአንድ ርዕስ 800 ጥራዝ መጽሐፍ ጽፏል። በርካታ ጉዳዮችን የሚዳስሰውን ይህንኑ ግዙፍ መጽሐፍ ኪታብ አልፉኑን ሲሉ ሰይመውታል። ኢማሙ ነዋዊ በሕይወት ዘመናቸው የጻፏቸው ገጾች ብዛት በሕይወት ላሳለፏቸው ጠቅላላ ቀናት ሲካፈሉ በየቀኑ በአማካይ 4 ደብተር ያህል ጽፈዋል ሲሉ አፋችንን ከፍተን ቀረን። ኡስታዙ ቀጠሉና የሀገራችንን ሊቃውንትና የለውጥ ሐዋርያት እያስታወሱ እነኚህ ምሁራን በሃይማኖታዊ ጥናት አንቱ ከተሰኙ በርካታ የእስላም ምሁራን ጥቂቶቹ ሲሆኑ በሀገራችንም ብዙ ብርቅዬ ተምሳሌቶች አልፈዋል። ሙፍቲ ዳውድ፣ ሙፍቲ በሽ፣ ሙፍቲ ሐጂ ከቢር፣ የአብሬት ሸይኽ፣ የቃጥባሬ ሸይኽ፣ የዳና ሸይኾች ከብዙ በጥቂቱ የሚጠቀሱ ናቸው አሉ። ስለ ሀገራችን አሪሞች ታሪክ የማወቅ ጉጉታችን ጨመረ። አባዬ እስኪ ስለ ተወሰኑት አጫውተን አለ አማር። ጥያቄው አስደሰተን። ጆሮአችንን ለኡስታዙ አውሰን በጥሞና ማዳመጥ ቀጠልን። እነ ሐጂ መሐመድ ሳኒ ሐቢብ የዒልም ባህር ነበሩ። ሐዲሱ ሐጂ መሐመድ ራፊ ታላቅ የሐዲስ ሊቅ ነበሩ። ሐጂ መሐመድ ወሌ በሀገራችን ዛውያዎች የተማሩ በመሆናቸው ምንም አይነት የዩኒቨርሲቲ ትምህርት ባይኖራቸውም የዩኒቨርሲቲ መምህር መሆን የሚያስችል ብቃት ያላቸው መሆኑ በመረጋገጡ በሳዑዲ አረቢያ ኡመል ቁራ ዩኒቨርሲቲ ውስጥ መምህር ሆኖ አገልግለዋል። ሁሉንም አላሁ ሱብሓነሁ ወተዓላ ስራቸውን ይቀበላቸው አሉና ትንፋሽ ወስደው ንግግራቸውን ቀጠሉ። ሙፍቲ ዳውድ ከ20 ዓመታት በላይ በየመን ዘቢድ፣ በሳዑዲ አረቢያ መካ እና መዲና በመማር በማስተማር አሳልፈዋል። በእነኚህ ዓመታት ከ12 በላይ እስላማዊ የትምህርት ዘርፎች ሊቅ መሆናቸውን አስመስክረዋል። በመጨረሻም እነዚህን የእውቀት ዘርፎች ያጠኑባቸውንና በእጃቸው የጻፏቸውን መጽሐፍት በ7 ግመሎች ጭነው ከየመን ዘቢድ በመነሳት በጅቡቲ በኩል ወሎ ኬሚሴ አቅራቢያ ደዌ ልዩ ቦታው ገዶ ላይ ማረፊያቸውን አድርገዋል። በወቅቱ የነበረው ማህበረሰብ ሙሉ በሙሉ ከእስልምና የራቀበት ሁኔታ ስለነበር የሙፍቲ ዳውድን የከበረ ዕውቀት ለመቅሰም ፈቃደኛ ነበር። እናም ታዳጊ ሕፃናትን በመሰብሰብ ቁርአን በማቅራት በማስነበብ የዳዕዋ ስራቸውን ጀመሩ። በሂደትም ወሎ ውስጥ የተዳፈነውን እስልምና ዳግም እንዲያንሰራራ አደረጉት። 12 አይነት እስላማዊ የዕውቀት ዘርፎችን ለምሳሌ ተፍሲር፣ ሐዲስ፣ ፊቅህ፣ ሉጋህና የመሳሰሉትን የተካኑት ሊቅ ሕፃናትን ሰብስበው ቁርአን ከማቅራት ጀምረው የእስልምናን በረሃነ በሁሉ ምድር
እንዲፈነጥቅ አደረጉ። ከርሳቸው ህልፈት በኋላም ደዌ ከሌላው የሀገራችን ክፍል በመነሳት የእስልምና ዕውቀትን ፍለጋ በርካታ ሙስሊሞች የሚቆርፉባት የዕውቀት አምባ ሆነች አሉና ኡስታዙ ንግግራቸውን ገታ አደረጉ። የሰማነው ታሪክ በእጅጉ አስገረመን። ኡስታዙም ቀጠሉና ሙፍቲ ሐጂ ከቢር ታላቅ የእስልምና ሊቅ የነበሩ ሲሆን መካ ውስጥ የሐረም ኢማም ሆነው 2 ዓመት አሰግደዋል። በቆይታቸው ሐረም ውስጥ በመምህርነት አገልግለዋል። የነኚህ ኢትዮጵያውያን የእስልምና ሊቃውንት ታሪክ ምኑ ተዘርዝሮ ያልቃል? ኢንሻአላህ ልጆቼ፣ እናንተ መጽሐፎቻቸውን እየሰበሰባችሁ ለመጪው ትውልድ የማስተላለፍ ኃላፊነት አለባችሁ አሉና ኡስታዝ በእኛ ላይ ያላቸው ተስፋ ከፍተኛ እንደሆነ በሚገልጽ ቃል ኢንሻአላህ አላቸው። ጠንከር ባለ ግላጼ በሰማነው ታሪክ ውስጣችን ተነክቷል። ያኔ እንደ ዛሬ ወረቀትና ብዕር ባልነበረበት ዘመን ምን ያህል ደክመው እስላማዊ ዕውቀትን እንዳስተላለፉ ሳስብ ውለታቸው እጅግ ከብዶ ታየ። ምንዳቸውን እንዲከፍልላቸውና እኛንም መልካም ምትክ ያደርገን ዘንድ አላህን ሱብሓነሁ ወተዓላ ከልቤ ተማጸንኩት ይቀጥላል።